የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ከፍተኛ የሀገር መከላከያ ሰራዊት ኃይል አማራ ክልል ባህር ዳር መግባቱ ተሰምተዋል። አብዛኛው ኃይል ወልቃይት ለመጠበቅ ከለላ ለመስጠት ወደ ዙሪያዋ ይገባል ተብሏል። የህወሓት አማጺ በኤርትራ አዋሳኝ ሙሉ በሙሉ ተደምሶ መባረሩ ተገልጿል። የኤርትራ ልዩ ኮማንዶና ድሮኖች ህወሓትን በመደምሰሱ ረገድ ከፍተኛ አስተዋጽኦ አበርክተዋል ተብሏል። ባለፈው ሳምንት በተጀመረው ውጊያ እስካሁን ድረስ ከ2000 በላይ የህወሓት ተዋጊ ተማርከዋል። ቱርኪየ ፊንላንድና ስዊድን ኔቶን የመቀላቀል ሀሳብ እንደምትቃወም ገልጻለች። ኤርዶጋን ሁለቱ ሀገራት ኔቶን ለመቀላቀል የሚያደርጉትን ሩጫ እንደማይቀበሉ በመግለጽ ዝተዋል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። ኤርትራን ለመውረር ውጊያ ከፍቶ የነበረ ህወሓት መደምሰሱ ተገልጿል። ልዩ ኮማንዶና ረቂቆቹ ድሮኖች በቅንጅት ህወሓት እንዳይነሳ አድርገው ቀጥቅጠውታል። በትግራይና ኤርትራ አዋሳኝ አካባቢ ውጊያ ከፍቶ ወረራ ለመፈጸም ሲፍጨረጨር የነበረው የህወሓት ኃይል ሙሉ በሙሉ መደምሰሱን ኤርትራ አስታውቃለች። በአሁኑ ሰዓት በአዋሳኝ አካባቢዎች ያለው ጸጥታ ሁኔታ ከሰሞኑ ጋር ሲነጻጸር የተሻለ ነው ተብሏል። አማጺው በሶስት በኩል ሀገሪቱን ለመውረር ከፍተኛ ኃይሉን አስጠግቶ ከሳምንት በላይ ጠንካራ ውጊያ ሲያደርግ እንደነበር የሀገሪቱ ሚዲያዎች አስታውቀዋል። ሆኖም ግን የኤርትራ ጦር ሁሉንም አማራጮችን ተጠቅሞ በፈጸመው መብረቃዊ ጥቃት ቡድኑ ድባቅ ተመትቶ ትጥቁን እያንጠባጠበ ወደ መቀለ እየፈረጠጠ ይገኛል ተብሏል። በባድሜ በራማና በሌሎችም አካባቢዎች የህወሓት ወራሪ ኃይል በኤርትራ ጦር አይቀጡ ቅጣት ተቀጥቶ ተበትኗል። በተለይም ደግሞ የኤርትራ ልዩ ኮማንዶና ሩሲያ ሰራሽ የኤርትራ ድሮኖች ቡድኑ በመደምሰሱ ረገድ ከፍተኛ አስተዋጽኦ አበርክተዋል ተብሏል። የኤርትራ ልዩ ኮማንዶ በባድሜ በኩል ጥሶ ለመግባት የሞከረውን ኃይል ሙሉ በሙሉ መደምሰስ መቻሉ ተገልጿል። አብዛኛው የቡዱ ተዋጊው ተማርኳል። የቀረው ኃይል ደግሞ ተደምስሷል። ልዩ ኮማንዶ በሩሲያ ሰራሽ ረቂቅ ድሮኖች ሽፋን እያገኘ ነው ቡድኑን ድል የነሳው ተብሏል። የኤርትራ አየር ኃይል በድሮን ቡድኑ ላይ በፈጸመው የአየር ጥቃት ሁለት የህወሓት የጦር አመራርና ቁጥሩ ብዙ ተዋጊው ተደምስሷል። በአየር ጥቃቱ የተመቱት የጦር መሪዎች ምንም እንኳን ስማቸው ተለይቶ ባይታወቅም፣ ነገር ግን ህወሓት በኤርትራ አዋሳኝ ያሰለፈው ኃይል ከሚመሩት ውስጥ ናቸው ተብሏል። የጦር አዛዦቹ ከተመቱ በኋላ የቡድኑ ተዋጊዎች አስክሬናቸውን በተሽከርካሪ ጭነው ማሸሻቸውም ተሰምተዋል። ባለፉት ቀናት የኤርትራ ጦር በአየር በምድር ህወሓት ላይ በፈጸመው ጥቃት ከ2000 በላይ የቡድኑ ተዋጊው እንደተማረከ የኤርትራ ሚዲያዎች ዘግበዋል። ከዚህ በተጨማሪ በርካታ ከባድና ቀላል መሳሪያዎችም በህወሓት ተማርከዋል። ታንክ፣ ዙሃሶስ፣ መድፍ፣ መትረየስና ሌሎችም መሳሪያዎች በኤርትራ ጦር እጅ ገብተዋል። ወደ ኤርትራ ዘልቆ በመግባት ለመዝረፍና ለማውደም አስቦ የነበረ ህወሓት ከፍተኛ ሽንፈት ተከናንቦ ወደ መጣበት እየፈረጠጠ ይገኛል። በትናንትናው ዕለት ቡድኑ ተዋጊውን አስፍሮበት የነበረውን ስፍራ ለቆ እንዲወጣ መደረጉ ይታወቃል። በአሁኑ ሰዓት ስትራቴጂክ የሚባሉ የአዋሳኝ ስፍራዎች ሙሉ በሙሉ በኤርትራ ቁጥጥር ስር ገብተዋልም ተብሏል። ይህ በእንዲህ እንዳለ ከፍተኛ የመከላከያ ሰራዊት ኃይል ወደ አማራ ክልል መግባቱ ተገልጿል። ልዩ ኮማንዶ እስከ አፍንጫው ታጥቆ ባህር ዳር ደርሰዋል። ከፍተኛ የመከላከያ ኃይል ወደ አማራ ክልል መላኩ ተሰምተዋል። አብዛኛው ኃይል በወልቃይት ዙሪያ ግንባር እንደሚሰማራ ተገልጿል። ህወሓት ለሌላ ዙር ጦርነት ዝግጅት አድርጎ ውጊያ መክፈቱ ይታወቃል። ለዚህም ምላሽ ለመስጠት የሀገር መከላከያ ሰራዊቱ ተንቀሳቅሰዋል። በየትኛውን ጊዜና ሰዓት ህወሓት ላይ መብረቃዊ ጥቃት ሊሰነዝር እንደሚችል ተገልጿል። የሀገር ዳር ድንበር ከጠላት ህዝቡን ደግሞ ከማንኛውም አደጋ መጠበቅ ቀዳሚ ስራው የሆነው መከላከያ ሰራዊት የቡድኑን የወረራ እንቅስቃሴ ለመመከት ብሎም ለመደምሰስ ተልዕኮ ተቀብሎ ወደ ግንባር እያቀና
ይገኛል ተብሏል። ታማኝ መረጃ ምንጮች እንዳስታወቁት በበርካታ ተሽከርካሪዎች የተጫኑ የሀገር መከላከያ ሰራዊት አባላትና ልዩ ኮማንዶዎች ዛሬ ጠዋት ላይ ባህር ዳር ደርሰዋል። ሰራዊቱ ከልዩ ኃይልና ከሌላው ጸጥታ ኃይል ጋር በመሆን ቡድኑ ላይ እርምጃ መውሰድ እንደሚጀምር ተገልጿል። ሰሞኑን የፌዴራል መንግስት በሰጠው መግለጫው መከላከያና ሌላው ጸጥታ ኃይል ለህወሓት የወራ እንቅስቃሴ ምላሽ ለመስጠት ዝግጁ ናቸው ማለቱ ይታወቃል። የህወሓት አማጺ በመላው ትግራይ ከፍተኛ ወታደራዊ ዝግጅት ሲያደርግ እንደቆየ ይታወቃል። ቡድኑ በግድ ስልጠና እንዲወስዱ ያደረጋቸው የትግራይ ታዳጊዎች ወጣቶችና አዛውንቶች ቁጥር 100 ሺህ ሊደርስ እንደሚችልም ተነግሯል። ቡድኑ ይህንን በግድ አጭር ስልጠና ሰጥቶ ያስመረቀውን ኃይል ነው አንድ መሳሪያ ለሁለት በማስያዝ ወደ አማራና ኤርትራ ዋሳኝ ቦታዎች እያሰማራው የሚገኘው ተብሏል። በቅርቡ ቢቢሲ ባወጣው መረጃ ህወሓት ለመዝመት ፈቃደኛ ያልሆኑ ልጆችን ቤተሰቦች እያሰረ እንደሚገኝ መግለጹ ይታወቃል። በሌላ በኩል በትግራይ የተነሳው ጸረ ህወሓት ተቃውሞ ብሶበት ቀጥሏል። በመቀለ፣ በሽሬ፣ በአዲግራት፣ በአክሱምና በሌሎችም ከተሞችና በገጠር አካባቢዎች ህዝቡ ህወሓትን በቃን፣ ጦርነት በቃን በሚል ድምፁን እያሰማ ይገኛል። በአንዳንድ አካባቢዎች ላይ የህዝቡ ቁጣ ወደ ህዝባዊ አመፅ እየተሸጋገረ እንደሚገኝም ተገልጿል። በሽሬ የህዝቡን ቁጣ በኃይል ለማብረድ ህወሓት አስለቃሽ ጭስ መጠቀሙን ተከትሎ አመፅ ተነስቶ ነበር ተብሏል። በነበረው ግጭትም ሰዎች ላይ ጉዳት እንደደረሰ ተገልጿል። እንዲሁም በርካቶችም ታስረዋል ተብሏል። በአሁኑ ሰዓት በመላው ትግራይ ጸረ ህወሓት እንቅስቃሴዎች በሰፊው እየተካሄዱ ይገኛል። ህዝቡ በተለይም ወደ ክልሉ እየገባ ያለው ሰብአዊ ድጋፍ ለህብረተሰቡ በትክክል እየደረሰ ባለመሆኑና ቡድኑ አዲስ ጦርነት መጀመሩን ተከትሎ የህዝቡ ቁጣ ገንፍሎ እንዲወጣ አድርጎታል ተብሏል። ሰሞኑን በወጣ መረጃ ወደ ትግራይ የሚገባው ሰብአዊ ድጋፍ አብዛኛው ለህወሓት ተዋጊዎች እየቀረበ ይገኛል ተብሏል። ወደ ሌላ መረጃ ስናልፍ ቱርክ የፊንላንድና ስዊድን ኔቶን የመቀላቀል ሀሳብ እንደምትቃወም ገልጻለች። የቱርኩ ፕሬዚደንት ራሲብ ጣይብ ኤርዶጋን ሁለቱ የስካንዲቪያን ሀገራት ኔቶን ለመቀላቀል የሚያደርጉትን ሩጫ እንደሚቃወሙ ገልጸዋል። ኤርዶጋን ይህንን ያሉ ስዊድንና ፊንላንድ ኔቶን ለመቀላቀል በይፋ መወሰናቸውን ባስታወቁ በሰዓታት ውስጥ ነው ተብሏል። ኤርዶጋን ሁለቱ ሀገራት የኩርድ ነጻ አውጪዎች ለማስተናገድ መፍቀዳቸው ሳያስቆጣቸው አልቀረም ተብሏል። ከኤርዶጋን ቅሬታ ጥቂት ቀደም ብሎ ስዊድን የዩክሬን ወረራ በአውሮፓ አዲስ ስጋት ለመፍጠሩ ማሳያ መሆኑን ጠቅሳ ለዚህ አዲስ እውነታ አዲስ አስተሳሰብ ያስፈልጋል ብላ ነበር ተብሏል። የሩሲያው ፕሬዚደንት ፑቲን በበኩላቸው ፊንላንድና ስዊድን የጦር ቃል ኪዳን ድርጅቱን መቀላቀላቸው ሞስኮን ያናይልም እንደማያስጨንቃት ቀጥተኛም ጉዳት እንደማያደርስባት ተናግረዋል። ይሁንና 30 አባላት ያሉት የጦር ቃል ኪዳን ድርጅቱ መስፋፋት ግን ከክሬምሊን ተመጣጣኝ አጸፍ እንደሚኖረው ገልጸዋል። ኤርዶጋን ትናንት ሰኞ በሰጡት በዚህ መግለጫ የስዊድንንና የፊንላንድን ወደ ኔቶ መምጣት በበጎ እንደማያዩት ብሎም እንደሚቃወሙ ዝተዋል። ሁለቱ ሀገሮች አሸባሪ አቀፍ ናቸው ሲሉም ገልጸዋል። እንዴት ነው እነዚህን ሀገሮች የምናምናቸው? በጉያቸው አሸባሪ ቡድኖችን ያቀፉ ሆነው ሳለም ሲሉ ነው ጣይብ ኤርዶጋን የተናገሩት ተብሏል። ይህን ተከትሎ ፊንላንድና ስዊድን ኤርዶጋን ለማሳመን የልዑካን ቡድን ወደ ቱርክ ይልካሉ ተብሎ ይጠበቃል። ቱርክ የኩርድ ነጻ አውጪ ፒኬኬንና የፋቱላህ ጉላን ተከታዮችን በአሸባሪነት ነው የምታያቸው ተብሏል። አንካራ በተለይ ፋቱላህ ጉላን የ2016 መፈንቅለ መንግስት ያቀነባበሩ ናቸው ስትል በጥብቅ ትፈልጋቸዋለችም ተብሏል። ቱርክ ማንኛውም በሀገራው ላይ ማዕቀብ ጥሎ የነበረን ሀገር ኔቶን እንዳይቀላቀል የተቻላትን እንደምታደርግ ዝታለች። ፊንላንድና ስዊድን ቱርክ በሶሪያ ላይ እጇን ማስገባቷን ተከትሎ የመሳሪያ ማዕቀብ ጥለው ነበር ተብሏል። ኖርዌይ፣ ዴንማርክና አይስላንድ ሶስቱም የኔቶ አባል ሲሆኑ የፊንላንድና የስዊድንን ውሳኔ ከልብ እንደግፈዋለን ብለዋል። ብሪታንያ ለሁለቱ ሀገራት የደህንነት ከለላን እሰጣለሁ ማለቷም ተገልጿል። ኔቶ በዚህ ሰዓት መጠነ ሰፊ የጦር ልምምድ በባልቲክ አካባቢ እያደረገ ሲሆን 15,000 ወታደሮችን ያሳተፈ ነው ተብሏል። የጦር ልምምድ በኢስቶኒያ እንደተጀመረ ተገልጿል።
የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።